የኢትዮጵያ ልማት ኮሚሽን መረጃ እንደሚያሳየው በመጀመሪያውና በሁለተኛው የእድገትና ትራንስፎርሜሽን እቅድ ትግበር ዓመታት ኢትዮጵያ ፈጣን የኢኮኖሚ እድገት አስመዝግባለች። አፈጻጸሙ ከዋና ዋና የኢኮኖሚ ዘርፍ ከሆኑት የግብርና፣ የኢንዱስትሪና የአገልግሎት ዘርፎች በቅደም ተከተል በአማካይ የ5.3 የ17.2ና የ9.7% ዓመታዊ እድገት ታይቷል። በአጠቃላይ ከአቅርቦት አንጻር የተመዘገበው የኢኮኖሚ እድገት በዋነኛነት በቅደም ተከተል ከኮንስትራክሽን፣ ከዋና ዋና ሰብሎችና ከጅምላና ችርቻሮ ንግድ ንዑስ ዘርፎች የመነጨ መሆኑን የአፈጻጸም መረጃው ያመለክታል። ባለፉት 10 ዓመታት የማኑፋክቸሪንግ ኢንዱስትሪው በየዓመቱ በአማካይ 357 ሚሊዮን የአሜሪካን ዶላር ገቢ አስገኝቷል ይላል የፕላንና ልማት ኮሚሽን ያወጣው መረጃ። ጠቅላይ ሚኒስትር ዶክተር አብይ አህመድ ለምክር ቤቱ አባላት ባቀረቡት ማብራሪያ የኢትዮጵያ አየር መንገድ ከለውጥ በፊት 100 አውሮፕላን ነበሩት፣ አሁን ላይ 135 ደርሰዋል ብለዋል። ጠቅላይ ሚኒስትሩ እንደተናገሩት ከለውጥ በፊት አየር መንገዱ 115 መዳረሻዎች እንደነበሩት አንስተው ዛሬ ላይ 127 መዳረሻዎች በዓለም ላይ አሉት ብለዋል። አስቀድሞ 3.3 ቢሊዮን ዶላር ገቢ የነበረው የኢትዮጵያ አየር መንገድ ከለውጡ በኋላ 4.8 ሚሊዮን ዶላር ገቢ ላይ እንደደረሰ ተናግረዋል። ኢትዮ ቴሌኮምን በተመለከተ 38 ሚሊዮን ደንበኞች ነበሩት ያሉት ዶክተር አብይ አሁን ላይ 65 ሚሊዮን ደንበኞች አሉት ብለዋል። በሬቨኑ በፔኔትሬሽን የሰፋው ቴሌኮም በግጭት ምክንያት ከቨር የማያደርጋቸው እንደ ክልል እንደ ዞን ቦታዎች አሉ። ይህ ችግር እያለ ማለት ነው፣ አየር መንገድ ኮሮና እያለ ቴሌኮም ግጭት እያለ ነው በቁጥርም በትርፍም እድገት ያለ። እዛ ፌስቡክ እንደሚያወራው አይደለም። የሚገርም ነው ሪፎርሙ እያመጣ ያለው ለውጥ። ለምን ታዲያ ፍጥነት አልደረሰም? ገና ሩቅ ነን እኛ፣ በቴሌኮም ገና ነን፣ ብዙ ስራ ይጠበቅብናል። ውጤት አልመጣም ሳይሆን ውጤቱ የምንፈልግበት ቦታ አልደረሰም፣ ሩቅ ነው፣ ብዙ ትጋት ይጠበቅብናል ገና። 33.5 ቢሊዮን ትርፍ የነበረው ኢትዮ ቴሌኮም 55 ቢሊዮን ብር መድረሱን አስታውቀዋል። የስኳር ምርት ከ200,000 ቶን ወደ 360,000 ቶን አድጓል ብለዋል ጠቅላይ ሚኒስትሩ። ስኳር እሳቸው እንዳሉት በጣም ችግር የነበረበት አካባቢ ነው። ፋብሪካዎቹ በጣም ብዙ ችግር ነበረባቸው እና አራት ፋብሪካ ነበረን ስኳር ከሪፎርም በፊት፣ 5 ጨምረን 9 ያደረስ ነው። ከሰም፣ አርጆ ልዴሳ፣ ኦሞኩራዝ 2 እና 3 ጣና በለስ እኛን የጨረስ ነው። ጨርሰን ምን አመጣን? አገዳ 30,000 ሄክታር ብቻ እናርስ የነበረውን 100,000 ሄክታር አስገብተናል። 200,000 ቶን ስኳር እናመርት ነበር እንደ ሀገር፣ አሁን 360,000 ቶን እናመርታለን። ይሄም በርካታ ቦታ የጸጥታ ችግር ስላለ አገዳም ስኳር ላይም ችግር እያለ ማለት ነው። ጣና በለስ በጣም ፕሮፊታብል ፕሮጀክት ነው፣ በነበረው ሪፎርም ችግር ምክንያት ነው የቆመው ሲባል እርስዎም እንደሚያውቁት በጣም ብዙ ጭቅጭቅ ነበረ። ጣና በለስ ለመጨረስ ከውጭ ብቻ ሳይሆን አገር ውስጥ ካለው አቅም ተጠቅመን የጨረስ ነው እና ስኳር ላይ እናሻሽላለን ብለን ነበር። 4 የነበረውን 5 ጨምረን 9 ያደረግን አሻሽለናል እኮ። በቂ ነው አይደለም፣ ገና መሳት አለብን። ያለውን ግን ፈጽመናል። ኢትዮጵያ በዘንድሮ የምርት ዘመን ከ5,000 በላይ ትራክተሮችን ለግብርና እርሻ ስራ መዋሏን ጠቅላይ ሚኒስትሩ ተናግረዋል። በግብርናው ዘርፍ በሚቀጥለው ዓመት ስንዴ ኤክስፖርት ለማድረግ እየሰራን ነው ብለዋል። በዘንድሮ ዓመት በ10 ወራት ብቻ ኢትዮጵያ ከቡና ምርቷ ከ1 ቢሊዮን ዶላር በላይ ገቢ ለመጀመሪያ ጊዜ ማግኘቷንም አስታውሰዋል። በአትክልትና ፍራፍሬ ተስፋ ሰጪ ውጤት ተመዝግቧል ነው ያሉት። ግብርናን በሚመለከት የተከበረው ምክር ቤት በመጠኑም ቢሆን እንኳን ደስ ያላችሁ፣ ዘንድሮ ከ5,000 ትራክተር በላይ በኢትዮጵያ ደረጃ ለግብርና ስራ አውለናል። ይሄ ትልቅ ምርታ ነው። ሰዎቻችን በሬ ከማግፋት ወደ ትራክተርን ቀይር ያልነው 5,000 ደረስንና ከምናርሰው መሬት 28%ቱን በማሽን አረስን በትራክተር። ይሄ 5,000 እንደምንም በሁለት ሶስት ዓመት 10,000 ቢደርስ ኢምፓክቱን እናንተ አስቡት። አንደኛው ጥሩ ዜና ትራክተር ኮምባይነር መጠቀም እድላችን እያደገ እየሰፋ መምጣት ነው። ሁለተኛው ክላስተር ነው። ክላስተር ብለናል። አሁን 45% ከምናርሰው መሬት ክላስተር ገብቷል። ቢያንስ 50-55-60 ቢደርስ በእጅጉ ያግዘናል። 45ቱ ምን ቀላል የሚባል አይደለም። ከለውጥ በፊት በኢትዮጵያ 3 የኢንዱስትሪ ፓርኮች ብቻ የነበሩ ሲሆን ከለውጡ በኋላ 12 የኢንዱስትሪ ፓርኮች መገንባታቸውን ጠቁመዋል። የአፍሪካ የእድገትና እድል ድንጋጌ አጓ ተቋርጦ እንኳን ከውጭ የሚገቡ ምርቶችን የመተካት ስራ መሰራቱን አንስተዋል። ከሪፎርም በፊት ኢትዮጵያ 3 ኢንዱስትሪያል ፓርክ ነበራት፣ ሐዋሳ፣ ኮምቦልቻና መቀሌ። ከሪፎርም በኋላ 12 ገንብታለች፣ 3 አግሮና 9 ኢንዱስትሪያል ፓርክ።
ኢንዱስትሪ ውስጥ ሁለት ነገር ማየት አለባችሁ። አንደኛ አጓ ቀርቶ ያለ እኮ ዘንድሮ የኤክስፖርት ኢንዱስትሪያችን አድጓል። አጓም ተዘግቶ ጫናም ያለ እኮ የኤክስፖርት ምርታችን ኢንዱስትሪ አድጓል እንጂ አልቀነሰም። ግን እሱ ብቻ አይደለም፣ ኢምፖርት ሰብስቲቱሽን ላይ በጣም ከፍተኛ ስራ ሰርቷል። በጣም ከፍተኛ ኮል፣ ገብስ፣ ልብስ፣ ጫማ፣ ዩኒፎርም፣ በጣም በርካታ ነገር ሀገር ውስጥ እያመረትን ድሮ ቢሊየንስ የምናወጣባቸው ማለት ነው። ለእንደራሴዎች ምክር ቤት ማብራሪያ የሰጡት ጠቅላይ ሚኒስትሩ እንዳሉት ከሆነ የውጭ ንግድ ገቢ መጨመሩና የዋጋ ግሽበቱ ግን መሻሻል አለማሳየቱ ተጠቅሷል።